የተወዳችሁ ተመልካቾቻችን ይህ ሳምንታዊ የሊቀ ማርቆስ ዝግጅታችን ነው። እንደተለመደው ቀሪ 30 ደቂቃዎችን ከእናንተ ጋር ሊያሳልፍ ዝግጅቱን አጠናቋል። በቀዳሚነት ወደ እናንተ የምናደርሰው በሀገር አቀፍ ደረጃ የሚከፈቱ ዩኒቨርሲቲዎች እንደሚታወቁ የሚቀበሏቸው ተማሪዎች ከተለያየ ቋንቋ፣ ባህል፣ ብሔር አካባቢ የሚመጡ ናቸው። ታዲያ ይሄን የተለያየ ነገር ይዘን በጋራ ስንኖር በምን መልኩ ብንኖር የተሻለ ነው የሚለውን ሐሳብ ከተለያዩ ተማሪዎች ጋር ቆይታ አድርጌያለሁኝ። እስከምሰናዷችን ፍጻሜ አብራችሁን ቆዩ። አሁን መነሻቸው ብዙም ግልጽ ባልሆኑ ምክንያቶች ዩኒቨርሲቲዎች የግጭት መነሻ የሆኑ መምጣታቸው የአደባባይ ሚስጥር ሆኗል። የምንመለከታቸውን ችግሮች መነሻቸውን በግልጽ ከመውራት መቆጠባችን ደግሞ ለችግሩ መባባስ የራሱን አስተዋጽኦ አበርክቷል። ምናልባትም ብዙዎቹ እንደሚሉት የጸቡ መነሻ በአሁኑ ወቅት ብሔር የሆነ መምጣቱ የጸቦቹን ግዝፈት ጠቋሚ ነው። በግቢ ቆይታቸው ያለፉትን 2 እና 3 አመታት ከተለያዩ የሀገሪቱ አካባቢዎች የተለያየ ብሔር፣ ቋንቋ፣ ባህል፣ ጠባይ ይዘው መጥተው ከልዩነታቸው ባሻገር ባለው አንድነታቸው የተመሰረተውን ጥብቅ ጓደኝነት ለእናንተ ለማጋራት ጋዜጠኝነትና ስነ ተግባቦት ከሚማሩ ሴት ተማሪዎች በአንዱ የመኝታ ክፍል ተገኝተናል። በሶስታመት ቆይታችን ውስጥ ከተለያየ ቦታ መጥተን አንድ ላይ ያኖርን ነው። ግን መግባባት የቻልነው በመጀመሪያ ደረጃ ሰው በመሆናችን ነው እንጂ ከሌ ከዚህ አካባቢ ስለመጣችሁ ወይም ደግሞ ከሌ ከዚህ አካባቢ ስለመጣ አይደለም የተግባባነው። በመጀመሪያ ደረጃ ሰዋዊ ባህሪያችን ነው ሊያግባባን የቻለው። እና ከተለያየ ቦታ መምጣታችን ደግሞ ለኔ ምንም ችግር አልፈጠረብኝም። እንደውም የተለያዩ ባህሎችን ማናቃቸው ባህሎችን እንዲዶርም ላይ ቁጭ ብለን አሁን ከመጣንበት አካባቢ የከሌ ባህል ምን ይመስላል የከሌ ምን ይመስላል ብለን ስናወራ ያንን እንዳቃ አድርጎኛል። ለምሳሌ የነፍሱ ምን አካባቢ እኔ በዚህ መዚህ እስከሷ ጋር ስኖር ነው የማቀም እንጂ በሚዲያም በምንም ሰምቼው ማላቀም የነሱን አካባቢ ባህል እንዳቃ አድርጎኛል። እኛ አካባቢ ያለው እንደፈለግሽ ትናገሪያለሽ፣ ስሜትሽን አደብቂም እንደዛ አይነት ነገር ነው ያለብኝ የነበረውም ጸባይ ማለት ነው። እዚህ ከመጣው በኋላ ያው ከተለያየ አካባቢ ሰው ይመጣል እና የሁላችንም ባህላችን አኗኗራችን ይለያያል። እኔ ነበረኝ ጸባይ በጣም ችኩል ያየሁትም ማለፍ ማልችል አይነት ነገር ነበርኩ። ያንን ሰው ያስከፋው ግድ አይሰጠኝም፣ ምክንያቱም የመጣውበት ማህበረሰብ ያደኩበት ባህል ያ ነበረ እና ሁሉም ሰው እንደዛ ሆኖ ይኖር ይመስለኝ የነበረ። አሁን ላይ ግን ስረዳ እኔ እንደተወለድኩበት እኔ እንዳደኩበት ማህበረሰብ ብቻ ሳይሆን እነሱም እንዳሉበት እንደኖሩበት ማህበረሰብ የተቻችለን መኖር እንዳለብን ተረድቻለሁ፣ አውቄያለሁ። አንድ ላይ በመኖር ችግሮች እንዴት መፍታት እንዳለብን ተምረናል። መቻቻልን፣ መዋደድን፣ መፋቀርን አስተምሮናል ብዬ ነው የማስበው። ይሄ አንድ ላይ ስድስታችንን መኖራችን ማለት ነው። ሰው ነን። ሰው ደግሞ አብሮ ሲኖር በሆነ ነገር መጋጨቱ አይቀርምና ያንን ነገሮች በተቻለን አቅም አንዱ በአንዱ መሃል የሚገባ እንታረቃለን እንጂ እንደዚህ የብሔር የወጣ ነገር የለም። ዶርም ውስጥ ስንኖር አለመስማማት አለ፣ በሀሳብ የመጋጨት ያ ግን የሀሳብ ግጭት ነው እንጂ ቦታችንን መሰረት አድርጎ አንዱ ከሌላ ከደቡብ ስለመጣ ሌላኛው ደግሞ ከትግሬ ስለመጣ ምንም አይነት ችግር እውነት ለመናገር እስካሁን አልገጠመኝም። እየኖርን ያለ ነውም እንደዛ ነው። ስንጋጭም በተጋጨንበት ነገር ችግራችንን እንፈታለን። ማንነታችንን መሰረት አድርገን ምንም አይነት እስከዛሬ 3 አመት ይሄው 3ኛ አመታችን መባቻ ላይ ደርሰናል። ምንም አይነት በዚህ ዙሪያ ችግር አልገጠመኝም። እኛ ብዙ ጊዜ የምንጋጭበት ምክንያት አሳይመንት ነው። እንነጋገራለን ግን በጣም ነው የምንዝተው ማለት ነው። ይሄ አሳይመንት ይሰራ አንቺ ሲያንቺ ስም አይጻፍም። እኔ ብዙ ጊዜ ምዝታና አሄን እንላለን። ነገር ግን አሳይመንቱ ይሰራል፣ መሰራቱ አይቀርም። አሳይመንቱ ሲያልቅ ውጤቱ ሲመጣ እኛ ይሰራ ነው እንጂ ከሌ ይሰራው አንልም። ምክንያቱም ቢያንስ ያንንም በዛ ሰዓት ተጣልተሽ ወይንም ሐሳቡን ማምጣት ካልቻለ ያ ሰው ሌላው ሐሳቡን ያመጣል፣ ያን ያልሰራ ደግሞ በሌላ ይሰራል፣ ሌላው ይደግፋል። እና እንደዚህ ነው የምንኖረው። እዚህ ግቢ ስንኖር ከቤተሰቦቻችን ተለይተን ነው የምንኖረው። ለኛ እዚህ እስካለን ድረስ ቤተሰቦቻችን አንድ ላይ የምንኖረው ነን። ስድስት ነን። ስድስታችን የእውነት በጣም ተሳስበን ነው የምንኖረው። አንድ ሰው ሲታመም እኔ ታምሜ ነበረ።
ግን ከአዲስ አበባ የመጡ ልጆች ወይ ደግሞ ቤተሰቦች አይደለም በጊዜው ይደረሱልኝ ጓደኞቼ ናቸው ከተለያየ ብሔር ነው የመጡት ከተለያየ ሀገር ነው የመጡት እሱን ታሳቢነት አርጋው ሳይሆን ለኔ ይደረሱልኝ ሁሉም አብረውን ከመኖር አንጻር በጣም ፍቅር አለን አልፎ ተርፎ ውጪ እንኳን ሲመሽብን ለምንድን ነው ይሄ ሰው ይቀር ለምን ደርሶበት ነው ያመሸው በቃ በጣም ነው የምንተሳሰበው ብዙ ሰዎች ይጣላሉ የሚጣሉበት ምክንያት በራሳችን ነው ምን ፈታቸው እርስ በርስ ወይ ደግሞ አንዱ አንዱን በማስታረቅ ነው ምን ፈታው አንዱ ላንዱ ያለው ፍቅር የውነት የሚገርም ነው እና ይሄ ነገር ደስ ይለኛል በዚህ 3 አመት ቆይታዬ እዚህ ግቢ ውስጥ ብዙ ነገሮችን አይቻለሁ ከምንም በላይ የጓደኛ ፍቅር ምን እንደሆነ አስተምሮኛል የጓደኛ ፍቅር ማለት እኔ እንጃ አላቅም ምናልባት ሁላችንም የተስባችን ልንወድ እንችላለን ወንድም እህቶቻችን ልንወድ እንችላለን ግን እዚህ ግቢ ውስጥ ስትኖሪ ከተለያየ ሰው ጋር ምንም ከማታውቂው ሰው ጋር ነው የምትኖሪው እና ምንም ከማታውቂው ሰው ጋር ስትኖሪ የተለያየ ባህሪዎችን ታያለሽ እንደመጣሽ ሊከብድሽ ይችላል ነገር ግን ቀስ እያልሽ የምትላመጁ ነገር ነው ምናልባትም ይሄንን ፍቅር የተለየ እንዲያደርገው ያደረገው ግልጽ ነው የምናወራው መቻቻል አለ መከባበር አለ ይሄ ነገርም ይመስለኛል እንድንቻቻል ያደረገው እና ዶርም ውስጥ ሁላችንም ይትርፍ ስም አለን ይሄ ነገር ዶርም ውስጥ ብቻ አይደለም ክላስም ጭምር ነው ለምሳሌ እኔ ስም አክስቴ ይባላል የወርቋስም ደግሞ ጀሪ ይባላል ፍጹም ትንሽ ናት ከዶርማችን ማለት ነው እና በዚህ ምክንያት ትንሿ ተበላለች እና እንዲ ያለ ይቀጥላል ለምሳሌ እኛ ዶርም ውስጥ ወተሽ ማደር አይቻለም እዛ ጋር ስትኖሪ ቤተሰብ አለ ቤተሰብ ይቆጣጠርሻል አይደል እዚህ ስትኖሪ ደግሞ እዚህ ያለው ዶርም አባል ይቆጣጠርሻል እዚህ ዶርም ያሉ ልጆች አብዛኛው ጊዜ ግጭት ይፈጠራል ይጣላሉ ግን ግጭታቸው ከዶርማቸው አልፍም አስታራቂዋ ደግሞ ይርጋለም ናት ማለት ለሆነ የተፈጠረ ምክንያት አስታራቂ የምትሆነው እኛ ጋርም ከተፈጠረ አይታ ማለፍ አትችልም ችግሮችን ጠይቃለች እና ይገርመኛል እዚህ ዶርም በጣም ጭቃጭቃሉ ግን ጭቅጭቃቸው ከዚህ ዶርም አልፎ አይወጣም ደስ ይሉኛል ጓደኛ ለኔ የሚሰማኝ ስሜት ማለት የሆነ ነገርን ጥልጥዬለት ሳይሆን እስከ ችግሩ ስለወደውና ስችለው ነው ጓደኛ የሚለው ለኔ እነሱም እንደዛ ናቸው እንዲህ በሰላም ተከባብረው ለመኖር የቻሉበትንና ሌላው ከኛ ቢማራቸው ያሉትን በቆይታችን አጫውተውናል እኛ እዚህ ዶርም ውስጥ በሶስት አመት ቆይታችን ተቻችለንና አንዱ ላንዱ ተደማምጠን መኖር የቻልንበት ሚስጥር እኔ እንደሚመስለኝ ማለት ነው ማናችንም እስካሁን ባየሁት በተረዳሁት በስድስታችንም ላይ የሆነ ነገር ተከስቶ እንኳን የሀሳብ ግጭት ሲፈጠር ምን ተባለ ነው እንጂ ማን ከየት የመጣው ምን አለ ብለን አይዲያው ላይ ነው እንጂ ሰውየው ላይ አቴንሽናችንን ፎከስ አናደርግም ያም ይመስለኛል እና አለመግባባት በሚፈጠር ጊዜ ማንም ከብሄር ጋር አናያይዞም ችግራችንን እንዴት ተከሰተ ለምን ተከሰተ በምን እንፈታዋለን ብለን ወደ ልባቱ ነው እንጂ የምናዘነብለው በዶርማችን ውስጥ አሁን ብዙ ጊዜ እኔ ብቻ የሚል ነገር አናስብም የሆነ ነገር እንኳን ሲሆን ለምን እኛ እንደዚህ አናደርግም ነው የምንለው ለምሳሌ ያንን ሀሳብ አንድ ሰው ሊያመጣ ይችላል ኦ እሷ ይሄን ሀሳብ ስላመጣችሁ እኔ አልሳተፍም የሚል የለም ከተመቸው ይሳተፋል ካልተመቸው ደግሞ ይተዋል ግን ያንም በመግባባት ነው አይ አንቺ እንደዚህ ስላልሽ እኔ ያንን ነገር አላደርግም ብለን በቁጣ አይደለም በመግባባት በመነጋገር ነው ያንን የምናደርገው ይሄ መቻቻላችን ከመምጣቱና ከፍቅር ከመኖሩ የተነሳ ማለት ነው አንድ ሰው ወደ ቤተሰብ ሲሄድ ምንድነው የሚያደርገው ምግብ አስረው ነው የሚመጡት እና እስከ ቤተሰብ ድረስ ነው የምንደዋወለው ማለት ነው ይሄን ይሃል ነው ፍቅራችን ይሄ እንዲሆን ያደረገው መናበባችን መቻቻላችን መግባባታችን ነው እና ሰዎች ከኛ ምን ይማሩ የሚለው ነገር እኛ ሰዎች ከኛ ተማሪዎች በተለይ ተማሪዎች እንዲማሩ የምንፈልገው ነገር ማንም ቤተሰቡን ማንም የማንም ቤተሰብ ልጁን መስዋዕት ማድረግ አይፈልግም እና ልጆች ዝም ብለው ይሄዱ ያሉን ነገሮችን ከመያደርጉ ይልቅ መጀመሪያ ከራስ ነውና መግባባት የሚጀምረው እስኪ እዚህ ጋር ሲመጡ ከራሳቸው መግባባትን ቢፈጥሩ መልካም ነው እዚህ ዶርም ውስጥ አንድ ሰው ዶርም ውስጥ ለምሳሌ ወጥቶ ሲያመሽ ለምን አመሸ የት ነበርክ እንደዚህ መጠያየቅ ቢኖር መግባባት ግልጽነት ይመጣል በዶርም ውስጥ የነበረን ቆይታ ያላቸውን ገጠመኝ አካፍለውን ተጠናቋል። እንደዚህ ተከባብረው የሚኖሩ ጓደኞች መኖራቸውን ያህል በግቢ ውስጥ የሚፈጠሩ ትልልቅ ግጭቶችንም በተለያዩ ብሔሮች ስም የሚያስተባብሩ ተማሪዎች እንዳሉ በተለያዩ አጋጣሚዎች በዩኒቨርሲቲዎች በሚነሱ ግጭቶች ሰምተናል። የተነሳንበትን ሐሳብ ውሉን ለማግኘት ይረዳን ዘንድ በቅድሚያ ተማሪዎች በዩኒቨርሲቲ ቆይታቸው ብሔራቸውን መሰረት አድርገው ጓደኝነት እንዲመሰርቱ አነሳሹ ምክንያት ምንድነው ስንል ጠየቅን። ወደ ግቢ ተመድበን ስንመጣ የክልል ልጆች እንፈልጋለን።
የዛኔ አማራ ልጅ የኦሮሞ ልጅ የትግራይ ልጅ አለ በዛ ምክንያት ግንኙነቱ ይጀመርና ጓደኛ ይሆናል ማለት ነው በዛ ሰዓት ላይ ዌልካም ይጣራ የደቡብ ልጅ ከሆነ የደቡብ ልጅን ብቻ ዌልካም ይጣራል ሁለተኛ እና ሶስተኛ አመት ተማሪ የሆነው ማለት ነው ገና የሚመጡት ልጆች በዛ መንገድ ያስከዳሉ በጣም በርተኝነት የሚስፋፋበት ቦታ ዩኒቨርሲቲ ነው ምክንያቱም ልክ ፍሬሽመን ስንመጣ ከአማራ ክልል የመጣችሁ ከኦሮሚያ ክልል የመጣችሁ የተባለን እንተነላለን ማለት ነው እና ዌልጎም ሲድ እንደዚህ ክልል ልጆች እንደዚህ ክልል ልጆች ይባላል ስለዚህ እኔን በአንኝነት ቢየምገልጸው እዚህ የሚቀሩ ሰዎች ናቸው ይሄንን ነገር ያስተማሩት መሄዱት ማለት ነው እስከ 2010 ባለ ግን በዩኒቨርሲቲ ውስጥ የፓርቲዎች አስተባባሪ አሳይን ይደረጉ ነበር አንድ ከባዴን አንድ ከህዋት አንድ ከወህዴድ አንድ ከደህዴን እየተባለ አራት ሰዎች አብረው የሚሄዱ ተማሪዎችን ያደራጁ በእያንዳንዱ የኢትዮጵያ ዩኒቨርሲቲ ውስጥ እንደዛ ሰዎች እናገኛቸው ነበር ዘንድሮ አላያቸው ማለት ግን የሉም ማለት ላይሆን ይችላል ከብሔር አደረጃጅ ጋር ተያይዞ የሚመጣው ምንድነው የስንፍና መደበቂያ ነው እኔ ስራ ማገኘው ጎበዝ ተማሪ ስለሆንኩኝ ጥሩ ዕውቀት ጥሩ አመለካከት ጥሩ ክህሎት ስላለኝ ሳይሆን የከለ ብሔር ስለሆንኩኝ ነው ብሎ እንዲያስብ የሚያደርገው ወጣትን እየፈጠሩ ያሉ እነዚያ የፖለቲካ አደረጃጀቶች ናቸው ጓደኛ የሚሆኑት ብዙ ጊዜ ከአንድ አካባቢ ከመጡ ሰው ጋር ነው ይሄ ማለት ምንም የተለየ ነገር ሁሌም ተመሳሳይ የሆነ ሐሳብ ተመሳሳይ የሆነ ባል ተመሳሳይ የሆነ ለቅሶ ያለን ሰዎች አንድ ላይ እንጓዛለን ማለት ነው ይሄ ደግሞ የትም አይደርሰን ዋናነት ግን መሆን ያለበት እንዲያውም ከማንግባባው ሰው ጋር ከተለየ ቦታ የመጣ ሰው ጋር ካለ አዲስ ነገር እንማራለን ዩኒቨርሲቲ ተማሪ ደግሞ ማድረግ ያለበት ይሄንን ነው ከአማራ ክልል የመጣ ተማሪ ከኦሮሚያ የመጣ ተማሪ ጋር አንድ ጓደኛ ቢሆን ብዙ ነገሮችን ይማራል ይጠቅሙ ነገሮችን አሉ ይጎዱ ነገሮች አሉ ነገ ሊያጋጥሙት የሚችሉትን ነገር ሁኔታዎች የሚያይበት መንገድ ሁሉ መቀየስ ይችላል ብሔርን መሰረት አድርጎ ብቻ ጓደኝነትን ከመመስረት ባሻገር ግን የአንዱ አማራ ኦሮሞ ትግሬና ሌሎችንም ብሔሮች መሆን ከኢትዮጵያዊነታቸው ጋር በምን ይጋጫል? የኔ አማራ ወይንም ኦሮሞ መሆን ከኢትዮጵያዊነት ጋር ምንም የሚያጋጨው ነገር የለም። ግን ደግሞ በዩኒቨርሲቲዎች ደረጃ ደግሞ እየተፈጠረ ያለው ነገር ያጋጨን ያለው ማለት ነው። አብዛኛው ሰው ኢትዮጵያዊ ነኝ ከማለት ይልቅ አማራ ነኝ ወይ ኦሮሞ ነኝነት እያኖረው ነው ያለው። ያስባል ብቻ ሳይሆን እያኖረም ነው ያለው። ኬስ የመጣከው ሲባል ከንዲ ክልል ነው ሁሉም ሚራ ማለት ነው ክልል ይያለ ነው የሚጣራ ማለት ነው እኔ እንደውም ሳስበው እንትን ላይ መታወቂያ ላይ ብሔር የሚገለጸው ቦታ ላይ ኢትዮጵያዊነት ምናምን ዜግነት ሲጠየቅ በብሔር ቢቀየሩላ ቢፈልግ ሰው ያለ ነው ይመስለኝ እያየ ያለውት ነገር ማለት ነው ግን ደግሞ ብሔርተኝነትን የማይፈልግም ወይ ደግሞ ብሔርተኝነት ትኩረት ውስጥ የማይከት ተማሪ በጣም ጥቂት ነው በጣም የሚቆጠር ማለት ነው ግን ደግሞ እኛም ብንሆን ወደምን ጣላንም በግዴታ ማለት ነው ብሔርተኛ የሆነን ያለነው በጣም ማለት ነው ምክንያቱም የሆነ ጊዜ ጻድ ተነሳና እንደዚህ ያወራን እንትን እንላለን ኬት ነው መጣ ነው ብለን ራሳችንን ጠይቃለን ምክንያቱም ቢመጣው ነገር እኛን ይነካል ብለን ስንጠነቀቅ ማለት ነው ብሔር የሚባለው ነገር ተሰብስቦ ነው ኢትዮጵያ የምትባለው ነገር የመጣችው አማራ ስለሆንኩኝ እኔ ብቻዬን እኖራለሁ ማለት አይደለም ሌላው ቀርቶ ቢያንስ ለመኖር ምግብ ያስፈልገናል እዚህ አካባቢ የማይመረት ነገር ከሌላ ቦታ ይመጣል ከኦሮሚያ የመጣ ነገር ነውና ልበላም የምንል ሰዎች አንኖርም በጣም በርግጠኝነት ማለት ነው ልክ ደግሞ ኦሮሞም ከማሪ የመጣ ነገር አልበላም ብለ ያስብም ያ ነገር ብቻ አንድነታችንን እንዲያመጣ ያደርግልናል ከምንም በላይ ደግሞ ሰውነታችን ሌሎችን ማወቅ በራስ አቅጣጫ ብቻ መሄድ ሳይሆን እኔ እንደዚህ የምኖር ከሆነ ሌሎች እንዴት እየኖሩ ነው ለኔ ነገር ጥሩ ከሆነ ሌሎች ምን እየመሰለ ነው የሚለውን ነገር ማሰብ አለብን በጋራ መኖራችን ይጠቅመናል እንጂ አይጎዳንም ቢያንስ አንዱ ማህበራዊ ኑሮ የመኖር ባህሉ የዳበረ ይሆናል አንዱ የሥራ ባህሉ የዳበረ ይሆናል አብረን በጋራ ስንኖር ደግሞ ያንን ነገር ሼር እንደራረጋለን ያንን ነገር ሼር ስንደራረግ የተሻለ እንሆናለን ማለት ነው አይደለም በብሔር ደረጃ ቀርቶ በግለሰብ ደረጃ እኮ ለውጥ እናመጣለን አይደል ያ ነገር እየሰፋ ሲሄድ ደግሞ ወደ አንድነት እንመጣለን የጋዜጠኝነትና ስነ ተግባቦት መምህሩ ደሳለኝ ከተለያየ ባህል የመጡ ሰዎች በጋራ ሲኖሩ በተግባቦታቸው ውስጥ ሊከተሉት ይገባል የሚሉትን ሐሳብ አጋርተውናል። ኮሙኒኬት ስናረክ ሶስት ነገሮች ሁሉ አንደርስታንድ ማድረግ አለብን። እነዚህ ሶስት ነገሮች ምንድናቸው? መጀመሪያ ሰው ኮሙኒኬት የሚያደርገው ወይም የሚናገረው ከሰዎች ጋር የሚግባባበት የሚያቀው ነው። ሁለተኛ የሚሰማውን ስሜት ነው። ሶስተኛው ደግሞ የሚያደርገው ነው። የተገብረው ነገር ነው። እነዚህ ነገሮች በደንብ ያወቀ ሰው ምን ይፈል ኢንተርካልቸራል ኮምፒተንስ ነው ማለት ነው። ይሄንን ሲያደርጉ ግን ማድረግ ያለባቸው የራስ መርሆች አሉት። ሌሎችን ሪስፔክት ማድረግ ነው።
ሁለተኛ ደግሞ የሌላውን ድንበሩን ማክበር ያወቀነው ያህል ብቻ ፕራክቲስ ማድረግ አብሮ መስራት አብሮ መነጋገርን ይፈልጋል። በዩኒቨርሲቲዎች የሚነሱ ብዙ ግጭቶች መዳረሻ ምክንያታቸው እገሌ ከእገሌ ብሔር የሚል ነው። ብሔር በራሱ ብቻውን እንዴት ለጸብ መነሻ ሊሆን ይችላል? ተማሪዎቹ ምላሽ አላቸው። ብሔር ለጸብ መነሻ ሊሆን አይችልም። ብሔርተኝነት ግን ለጸብ መነሻ ሊሆን ይችላል። የጸብ መነሻ ብሔር ሆኖ አብዛኛውን የምናየው ቦታ ዩኒቨርሲቲዎች ላይ ነው። ዩኒቨርሲቲ ደግሞ እኔ እንደኔ ማለት ነው ብዙ አውቀናል ብለን የምንገባበት ቦታ ነው። ከፍተኛ ተቋም ቦታ ነው። ግን ደግሞ እንደዛ ማንንም እያሰበ አይደለም። የውቀት ማነስ ነው ብዬ ነው እኔ እንደራሴ የማስበው ማለት ነው። የውቀት ማነስ ባይሆን ብሔርተኛ ሳይሆን ልንሆን የምንችለው በጉዳት ሰዓትና እንደዚህ አይነት ነገር በሚፈጠር ሰዓት ሰብአዊነትን ማስቀደም ብንችል ኖሮ ብሔርተኝነት ይኖራል ብዬ አላስብም። ፈልገን የሚሰጠን ነገር አይደለም። ፈልገን የሚሰጠን ነገር ደግሞ ስለሆነ የተሰጠንን ነገር አምኖ መቀበል እምነት ነው እንጂ ማንም ሰው ፈልጎ አይደለም ይሄን ነገር የሚኖረው። ብሔር እንደና ሀሳብ ለግጭቱ መነሻ ይሆናል ብዬ አልገምትም። ምክንያቱም ግጭት ማለት እንግዲህ ኦሬዲ እንትን የሚከሰት ነገር ነው። በተፈጥሮ ሁሉም ይከሰታል። ሰው ከራሱ ጋር ይጋጫል። ሰው አጠገብ ካለው ተፈጥሯዊ ነገሮች ይጋጫል። ሰው ከሰው ጋር ይጋጫል። ይሄ ግን የሚያነሳው ነገር ምንድነው? የሀሳብ ግጭት ይኖራል። ላለነው ሀብት ሊሆን ይችላል፣ ፖለቲካ ኢኮኖሚ ሊሆን ይችላል። ስለዚህ ያንን ግን የሀሳብን ግጭት፣ ፖለቲካ ግጭትን፣ የኢኮኖሚን ግጭትን ወደ ሰውና ማምጣት ተገቢ አይደለም እና ይሄ ነገር ብሔርን ሊወክል አይችልም እና ብሔር ለግጭት መንስኤ አይሆንም እና ተሳስተን ነው እንጂ በዚህ አሁን ባለነው እንትን ለጊዜ ላይ ወደ ብሔርተኝነት እያመጣን ያለነው መንስኤ ይሆናል ብዬ አልገምትም። የሆነ ግጭት ሲነሳ ለምን ተነሳ? ብሔርን ጥያቄ ለምን አደረግነው? መጀመሪያ ለዛ መልስ አይኖረንም። ያንን ነገር መመለስ ብንችል ግን እዚህ ነገር ውስጥ ሁሉ አንገባም ማለት ነው። ትክክለኛ መልስ የሌላቸው ብዙ ጥያቄዎች አሉ። ከነዚህም መካከል ብሔር ለጸብ መነሻ ካልሆነ በዩኒቨርሲቲዎች የሚነሱ ግጭቶች መነሻ ምክንያታቸው ምን ይሆን? አሁንም መጠየቃችንን ቀጥለናል። የግጭቶች መንስኤ ይሄ ነው ብዬ መናገር አልችልም። የሆነ ነገር ይፈጠራል። ከዛም እንደ ምክንያቱ ሲባል አማራ ከኦሮሞ ጋር ተጣላ፣ አማራ ከትግሬ ጋር፣ ኦሮሞ ከትግሬ ጋር ይባላል እንጂ ምን ሰማው ነገር ነው። ከዛ ጸብ ነው የሚፈጠረው። ብሔር ተባለ እንጂ ትክክለኛ በቃ እንደዚህ በአሳማኝ መንገድ ተናግረን ይሄ ነው ብለን መናገር የምንችለው ነገር የለም። አብሬ ካለሁ ጓደኛ ጋር ተጣላ ወይ ተጋጨ፣ ያን እንዴት ነው ወይ ለምንድነው እንደዚህ የሆነ ብለን መፍታት እያለብን ወደዛ ሽፍት አድርገን ወደ ብሔርተኝነት ቀይረን ግሩፑን ፈጥረን ሌሎችን እንዲጠሉ ወይም ጠልተን ማሳደድና ማባረር ተገቢ አይደለም። ስለዚህ ያንን ችግሩን የመረዳትና እንዴት አድርገን እንፍታ የሚለውን መንገድ ማጣታችን ነው። ነገ እጅ ህብረተሰቡን አገለግላል። ስለዚህ ይህንን እዚህ ያሉትን ችግሮችን መፍታት ካልቻልኩ እንዴት ብዬ ነው የሚያገለግለው የሚለውን ነገር ጥያቄ ውስጥ ማስገባት አለብን። ስለዚህ ነገ የተሻለችን ሀገሪቱን የተሻለችውን ሀሳብን ግንዛቤን እናድጋለን ብለን የምናስብ ከሆነ የመጣውን ችግር ማንኛውም ሰው ወደዛ በቃ ወደ ብሔር ባንወስድ የተሻለ ነው። አባባሽ ብዬ የማስባቸው ነገሮች ትንሽ ጠበብ ብለን የማሰብ ነገር አለ። የሆነ ነገር ተነሳ ሲባል እኔ አማራ ስለሆንኩኝ የአማራ ልጅ እንደዚህ ሆነ ስለተባለ ሳይሆን መነሳት ያለብኝ ምንድነው ምክንያቱ የሚለውን ነገር መጀመሪያ ማረጋገጥ አለብኝ። ያንን ነገር ካረጋገጥኩ በኋላ ጸብ ሳይሆን መፍትሄ የሚሆነው የተሻለ ነገር ምንድነው ብለን ማሰብ መቻል አለብን። እና ሁሉም የሆነ ነገር ሲሰማ ነው ብሎ አምኖ መቀበል ያ ነገር በጣም እያባባሰ የመጣ ነገር ነው። እና የሆነ በቃ ሰው ነኝ ብሎ የማሰብ ነገር በጣም እየወረደ መጣ። ያ ነገር በጣም እያባባሰ ነው ብዬ አስባለሁ። ብዙ ጊዜ ግጭቶች የሚነሱት አንደኛ ከመረጃ ነው። መረጃ የተሳሳተ መረጃ ያደርሰናል ወይም መረጃ ያጥረናል፣ በዛ ምክንያት ግጭት ይፈጠራል። ሁለተኛ ደግሞ በስትራክቸር ነው፣ መዋቅራዊ የሆነ በመዋቅር ምክንያት ነው። በተለይ ከመዋቅሩ ጋር ተያይዞ የሪሶርስ ክፍፍልን ሀብት ስንከፋፈል ፍትሐዊ አይደለም ምን ብለን የምንጣላበት ነው። ሌላው የኢንተረስት ነው፣ ፍላጎታችን ይለያያል። አንድ ተማሪ ለሁለት ጓደኛሞች ጋር አብረው እየሄዱ እኔ ላይብራሪ መግባት ፈልጋለሁ ሲል አንደኛው ደግሞ አይ እኔ ቤተክርስቲያን ነው መሄድ ብፈልግ ቢለው እነዚህ ልጆች ይጋጫሉ። የኢንተረስት ልዩነት ነው። ሌላው ግንኙነታችን ናቸው። ግንኙነታችን ጤናማ ናቸው ወይ ብሎ መፈተሽንም ይፈልጋል እዚህ ጋር። እነዚህ ግጭቶች ፕሬቨንቲቭ ናቸው። አንዳንዶቹ መከላከል እንችላለን። እንዴት ነው የምንከላከላቸው መሰለሽ? መጀመሪያ ለመከላከል እንሞክራለን።
መከላከሉ ካላዋጣን ለመፍታት እንሞክራለን ከፈታን ደግሞ በኋላ ይሄንን ግጭት ትራንስፎርም አድርገን ወደ ዘላቂ ሰላም ማምጣት መቻል አለበት በዚህ ሂደት ማለፍ አለበት በዩኒቨርሲቲ ቆይታቸው የተለያዩ ግጭቶች ሲስተናገዱ እንደተመለከቱ ያጫወቱን ተማሪዎቹ በዚህ መካከል የደረሰባቸውን ተጽኖ በጥቂቱ ነግረውናል በእነዚህ ግጭቶች መካከል እኔ ጋር ደረሰብዬ ማስበው ነገር በጣም ነው የሚያሳቅቀው በባለፈው ጻብ መታወቂያ ደብቀን ነበር ምክንያቱም መታወቂያ ለሁለቱም ብሔር ማለት ነው ጻብ የነበረው የኦሮሞና የአማራ ነበርና ለሁለቱም ብሔር ተጠቂ ነበር መሆን የምችለው የመጣሁት ከኦሮሚያ ክልል ነው ክልል ኦሮሚያ ነው የሚለው አማራ ቢያገኝ ይመታኛል ከዛ ለአማራ ደግሞ ብሔር ሲያዩ ብሔር አማራ የሚለውን ሳይሆን ሊያዩ የሚችሉት ክልል ኦሮሚያ ነው እነሱም ይመቱኛል ስለዚህ ልንወጣ ፈልገን መታወቂያ ደብቀን ነበር ትተን ይወጣ ነው ማለት ነው ለምሳሌ ነው ፈርስት ኢየር ላይ ሲመጣ ግቢ ላይ አንድ ህንጻ ተቃጥሎ ነበር ምንም አላቆም ያን ፍራትም ነበር በቃ ሻንጣችን ተሸክመን ነው ወጪ ያወጣ ነው ሸምልል ነው ብለን ያጠየቀነው ግን ያንንም ቀስ በቀስ ያባረዱ ያ ወደ ነበረበት እንትን እንድንመለስ ነው ያደረጉት ይሄ አንዳንድ ግጭቶች ሲነሳ መጀመሪያ የሚጎዳ ምንድነው ሳይኮሎጂካሊ ይጎዳል ሳይኮሎጂካሊ ተጎዳ ማለት እና የመጣንበት አላማ ምንድነው ለልማር ነው ሳይኮሎጂካሊ ሲወርድ ሲጎዳ ያንን መማር አንችልም እንዴት አድርገን ነው የምናስበው ስለዚህ አንድ ሳይኮሎጂካሊ እንጎዳለን በውጤትም እንጎዳለን አሁን ለምሳሌ አንድ ወይ የተሰጠ ኮርስ ከሆነ ያንን በግጭት ምክንያት ሁለት ሳምንት ቆይተን ክላስ እንገባ ያንን አንድ ወር የተሰጠን በሁለት ሳምንት ለመጨረስ ስሉ የሚሰጠው ትምህርት ራሱ በጥራቱ በጣም ዝቅተኛ ነው ስለዚህ በዚህ ጊዜ ውጤታማ ሳንሆን እና የምንቀርበት ጊዜ አለ ሌላው በፊዚካል ራሱ በዚህ ላይ ግጭት ሲነሳ ሩጫ አለ መባረር አለ መባረር አለ ፊዚካልን ብንመለከት ብዙ ችግሮች ይከሰታሉ በአካላችን ላይ ብዙ ችግሮች ይከሰታሉ እስከ ህይወት መጥፋት ድረስ የሚከሰቱ ነገሮች አሉ ያንን ግን እሱን ብቻ ሳይሆን እዚህ ሆነናው እንደዚህ እንደዚህ አይነት ችግሮች አለ ብለን ለቤተሰቦች ስንነግራቸው ምንድነው ቢሊቭ የሚያደርጉት ዩኒቨርሲቲ ማለት ለካ እንደዚህ ነው ብሎ የሚያስቡበት ነገር አለ እንደዚህ ሲያስቡ እነርሱ ግን እዛ ቤተሰብ ውስጥ የነበሩት ወንድሞቻችን አይ ለካ እንደዚህ ከሆነ እኔም አልማርም የሚሉትን ነገሮችን እንዲያስቡ ያደርጋል እዚህ ጋር የሆነ ነገር ይነሳና እዚህ ግቢ አማራ ልጅ ተጎዳ ተብሎ ሌላ ግቢ ሲወራ እንደገና እዛ ጋር ረብሻ ይፈጠራል እንደገና ለምሳሌ አማራ ልጅ ሆኖ ኦሮሚያ ክልል የሚማር ተማሪ ሊኖር ይችላል እዚህ ጋር የኦሮሚያ ስለተጎዳ እዛ ያለው አማራ ልጅ መጎዳት አለ የሚባል ነገር መጎዳት አለበት ተብሎ በጣም ይታመናል እና ያ ነገር እዛ ሲፈጠር በሁሉም ቦታ እየተስፋፋ ይሄዳል ቤተሰቦቻችን ጋር ምን አይነት ነገር ይፈጥራል ትምህርት ይቀርባችሁ ምን ቤተሰብ አለ አንድ ሰው ስኮላርሺፕ አውሮፓ ሄዶ ወይም አሜሪካ ሄዶ ተምሮ ሲመጣ እልል ተብሎ ነው እንትም ያለው ኢትዮጵያ ውስጥ ግን ከተወለደበት ቀየ ወደ ሌላ አካባቢ ሄዶ ሊማር ነው ሲባል እግዚኦ ነው የሚባለው ለምንድን ነው እንደዚህ የሆነው ያበላሸነው ነገር አለ ስለዚህ ያበላሸናቸውን ነገሮች ማስተካከል አለብን ዩኒቨርሲቲ የራሱ የሆነ ካልቸር ሊኖረው ይገባል ምንድነው ዩኒቨርሲቲ ካልቸር አሁን እያየነው ያለነው ካልቸር ድንጋይ ይዞ መሮጥ ዱላ ይዞ መሮጥ መደባደብ በብሔር ተዋር ነው መሰዳደር ፌስቡክ ላይ ተደፍቶ መዋል ይሄ ዩኒቨርሲቲ ካልቸር አይደለም እኔ ሳይሆን እኛ እያለ ማሰብ ከጀመረ በጣም ከባድ ነው የሚሆነው እኛ ሲል አንዳንዴ ያለው ክልና ራሱ ተወካይ ሆኖ ይሄዳል እኔ አማራ አማራዎች እኛ አማራዎች እያልኩ የማወራ ከዚህ የአማራ ውክልና ማንም ሳይሰጠኝ ራሴ ወሰድኩ ማለት ነው በሀገራችን ታሪክ ዩኒቨርሲቲዎች ተመሳሳይ ብሔር ቋንቋ ባህል ብቻ ያላቸውን ተማሪዎች እስካሁን አስተምረው አያውቁም ወደፊትም ያስተምራሉ ተብሎ አይጠበቅም ይህ ካልሆነ ልዩነታችንን እንዳያዝን ዩኒቨርሲቲዎች ሰላማዊ የትምህርት ተቋማት እንዲሆኑ ቢስተካከሉ የሚሉትን ሐሳብ ይናገራሉ አብዛኛዎቻችን ወጣት ነን እንደ ዩኒቨርሲቲ ተማሪ ስናወራ ማለት ነው ወጣት ደግሞ አምሮውን ንጹህ ለማድረግ ያለበት ከእንደዚህ ከብሔርተኝነት በጣም ገለልተኛ ነው የሚሆነው እያንዳንዱ ሰው ሃይማኖት አለው ቢያንስ ማለት ነው ሃይማኖተኛ የሚባለው ቤተክርስቲያን ስለሄደ ምናምን ሁሉም በራሱ እምነት ተከታይ ስለሆነ ሳይሆን ባለበት ቦታ ለአምላኩ የሚገዛ ሰው አለ አይደለ ስለዚህ ያንን ማስቀደም ቢችል ከኋላ ነበር ቢያንስ ከዛ ኋላ የመጣ ነገር ነው ብሎ ማሰብ ቢችል ጥሩ ነው እቺ ሀገር እንዴት መጣች እና ነገ እንዴት ማስቀጠል አለብን እምለው ነገር ማሰብ አለብን ኦሬዲ ያሳብ ግጭት ይመጣል
ያንን ግን ያሳብ ግጭትን የመጣውን ሐሳቡን መቃወም አለበት እንጂ በአካል በብሄር እሱም ያንን ሰው ብሎ ማድረግ የለበትም። ሐሳቡ አይ እንደዚህ ይሁን እንደዚህ ቢሆን የተሻለ ነው የሚለው ነገር መብታቅጣጫ ማስቀመጥ አለብን ብዬ ገምታለሁ። እኔ ልክ በተሰበ የሆነ ነገር ሲሆንብኝ እኮ አልወድም። እንኳን ተመትቶብኝ ተጎርቶብኝ ይቅርና በተሰበን በመጥፎ አይን ሌላ ሰው ሲያየው ደስ አይለኝም። ልክ እንደዛ ደግሞ አንድ ላይ እስከኖርን ድረስ ያሳብ በተሰበ ነው። በተሰበ እስከሆነ ድረስ ደግሞ ልክ እንደዛኛው እንደወለዱን በተሰቦቹ የሱን ጉዳት ለምን ፈልጋለሁ? እና ያ ነገር እንትን ማለት አለ በመቀረፍ አለበት የተሻለ ምናገናዝብበት ሰዓት ላይ ነን። እንደውም እኮ አንድነታችንን ምናጠናክርበት ቦታ ነው እንጂ ልዩነት ምንፈጥርበት ቦታ አልነበረም ይሄ ቦታ። እና ያንን ነገር በትክክል እየተጠቀምንበት አይደለም። ከዚህ በኋላ ቢያንስ ከዚህ ከግቢ ከወጣን በኋላ እኔ የሚቆጨኝ ሁላ ነው የሚመስለኝ። ምክንያቱም ጥሩ ነገር ሳላደርግበት ወጣሁኝ ነው የምንለው ማለት ነው። ግን ብዙ ነገር መፍጠር የምንችልበት ቦታ ነው እና ያንን ጊዜያችንን በአግባቡ ብንጠቀም ብዬ እመክራለሁ። መሰረታችን ተበላሽቷል። በነገራችን ላይ መሰረቱ የተበላሸ ቤት የፈለገ መስታወቱን ብትቀይሪውም ጣሪያውን ብትቀይሪውም ብዙ ጊዜ እንትን አይደለም። ግን አሁንም አልዘገየም። ቢያንስ ትልልቅ ችግሮች ከመድረሳቸው በፊት ህጋዊ የሆኑ እርምጃዎች መምጣት አለበት። በጣም ጠንካራ ህግ ያስፈልጋል። ይሄንን ጠንካራ ህግ ሊያስፈጽም የሚችሉ ደግሞ የራሱ ተቋማት ያስፈልጋሉ። ስለዚህ ህጉና ተቋማት የመጀመሪያ መደረግ ያለባቸው ነው። ሌላው ግን ዩኒቨርሲቲው ስፔሲፊካሊ ማድረግ ያለባቸው ነገር ዩኒቨርሲቲው ብዛነት እንዲያስተናግድ ከተማሪ ቅበላ ከመምህራን ምደባ ጀምሮ የሚሰሩ ስራዎችን በትኩረት ቢከታተሉ የተሻለ ነው ብዬ አምናለሁ። በዛሬው መሰናዷችን እንደተከታተላችሁት በዩኒቨርሲቲ ውስጥ በሚነሱ በሚቀሰቀሱ ግጭቶች ተማሪዎች በርካታ ተጽዕኖዎችን ያስተናግዳሉ። ዩኒቨርሲቲዎች እውቀት ገብይተን ብቻ የምንሄድባቸው ማዕከላት እንዲሆኑ ከወላጆች ጀምሮ እያንዳንዱ ማህበረሰብ የራሱን ሚና ይወጣ የዝግጅት ክፍላችን መልእክት ነው። የዛሬን አበቃን። ሳምንት በተለየ መሰናዶ በተመሳሳይ ቦታ እንገናኛለን። እስከ ሳምንት ሰላም ቆዩን።